በሄጡሳ ወረዳ ውስጥ ኢታያ ከተማ ላይ ነው የምንገኘው። እንግዲህ እንደምትመለከቷቸው እነዚህ ችግኞች የዛሬ ዓመት የተተከሉ ናቸው። ነገር ግን አሁን ላይ ከሰው ቁመት በላይ መሆን ችለዋል ማለት ነው። እንግዲህ ችግኞችን ተክለን የምንንከባከባቸው ከሆነ እንደዚህ በምትመለከቱት ሁኔታ በጣም በአማረ መልኩ ማለት ነው ችግኞች ውበት መሆን ይችላሉ። ግራቪሊያ እና ጽድ ነው እዚህ አካባቢ ላይ የተተከለው እና እነዚህ ጽዶች እጅጉን በቃ እድገታቸው የሚያስደስት ነው። እንክብካቤ ካገኙ ደግሞ ማንኛውም ችግኝ በዚህ መልኩ አድጎ አካባቢው ላይ ትልቅ ተጽዕኖ መፍጠር የሚችል የአካባቢውንም ስነ ምህዳር መጠበቅ የሚያስችልበት ሁኔታ አለ። በየአመቱ ላለፉት 6 ዓመታት ኢትዮጵያ ውስጥ ሰፊ የሆነ በቢሊዮኖች የሚቆጠሩ ችግኞች ተተክለዋል። እነዚህን ችግኞች ደግሞ መንከባከብና ለሚፈለገው ደረጃ ማድረስ ደግሞ ከሁሉም ማህበረሰብ የሚጠበቅ ነው። እንግዲህ እዚህ ስፍራ ላይ እነዚህ ችግኞች በአንድ አመት ውስጥ እዚህ ደረጃ ላይ ሊደርሱ ችለዋል ማለት ነው። ይሄ የሚሆነው ደግሞ በዋናነት የእንክብካቤ ውጤት ነውና እዚህ የተተከሉ ችግኞችን በዚህ መልኩ በመኮትኮት አጥር በማድረግ ከእንስሶችን በመከለል እንደዚህ ስኬታማ የሆነ የችግኝ ይዘት እንዲኖር ማድረግ ይቻላል ማለት ነው። ይሄ ጽድ አሁን እንግዲህ መቼም የዛሬ ዓመት የተተከለ አይመስልም። እጅጉን ረዥም ነው። በአንድ አመት እዚህ ደረጃ ላይ መድረስ ይቻላል ማለት ነው። ሶ በየቦታው የሚተከሉ ችግኞችን ማህበረሰቡ በዚህ መልኩ ከማንኛውም እንስሳትም ሆነ ሰዎች ንክኪ ውጪ እንዲከለሉ በማድረግ በጣም በጥሩ ሁኔታ ላይ እንዲያድጉ ማድረግም ይቻላል ማለት ነው። በዛሬው ዕለት ደግሞ እንደ ሀገር 600 ሚሊዮን ችግኞችን ለመትከል የተደረገውም ጥረት በዚሁ መልኩ የተከናወነ ሲሆን የተተከሉ ችግኞችን ደግሞ በመንከባከብ ለሚፈለገው ዓላማ እንዲደርሱ ለታለመላቸው ግብ መምታት እንዲችሉ ማድረግ ደግሞ ከሁሉም ማህበረሰብ ይጠበቃል ማለት ነው። እዚህ አርሲ ዞን ላይ በ25 ወረዳዎች ውስጥ ወደ 210 በሚሆኑ ሳይቶች ላይ እንግዲህ በዛሬው ዕለት ደግሞ የአንድ ጀንበር የችግኝ ተከላ መርሃ ግብር ሲከናወን የቆየው ማለት ነው። በዚህ ሂደት ውስጥ ደግሞ የተሳተፉ ማህበረሰቦች በቀጣይ ደግሞ የተከሏቸውን ችግኞች ተንከባክበው ለፍሬ ማብቃት ይኖርባቸዋል ማለት ነው። ለኢቲቪ አቤል ሙሉጌታ አርሲ ኢታያ።